የዱባይ ሆቴል ዶካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብሮብ ደግሞ ልዩ የሳልሳ ምሽት ነው። ዋው! መቼ ምሽቱን ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናወሳለን። መልካም በዓል። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ አፕሊኬሽን መጣለው። ሃብን ኮል የኢንተርኔት አገልግሎት ወደ ሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችልበት ድንቅ አፕሊኬሽን ወይም መተግበሪያ ሃብን ኮል። በሃብን ኮል ለመጠቀም መጀመሪያ ከጉግል ፕሌይ ስቶር ሃብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም አፕሊኬሽኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት ሳይን አፕ ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን ሪቻርድ ባይ ዴቢት ካርድ ወይም ክሬዲት ካርድ የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሃብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሃብን ኮል አፕሊኬሽን የልብ የሚያደርስ አንጀተርስ። ይህ አዋዜ ነው። ለቀደምት ክርስቲያኖች ይቺ ቀን ቅዳሜ የስቃዮች ሁሉ ስቃይ፣ የሽብሮች ሁሉ ሽብር፣ ክፉ ቀን ነበረች። ቅዳም ሹር በስቅለቱ አርብ እዝነትና በትንሣኤው እሁድ ሐሴት መካከል የተሸበለቀች የጨለማና የንጋት የዳፍንትና የጎህ ድራማ የታጨቀባት ክፉ ቅዳሜ። እንደ ትናንት አርብ ክርስቶስ መስቀል ላይ ተቸንክሮ ሞተ። እንደ ክርስትና አስተምሮ እግዚአብሔር ይሁን ብሎ አስቀድሞ የፈቀደው ነገር ስለሆነ የእግዚአብሔር በግ በደካማ ገዢ በቀናተኛ መሪዎችና ይገደልልን ብሎ በጸና መንጋ ምክንያት በብዙ ስቃይ ተገደለ። እግዚአብሔር ግን ዕቅድ ነበረው፣ የመጣውም ለዚህ ነበርና ይህን የከፋ እኩይ ክስተት በሰው ልጆች ታሪክ ውስጥ ሆኖ ወደማያውቅ ድንቅ ነገር ሊቀይረው ነበርና። ይሁንና ሦስቱን ዓመት ለተከተሉትና አብረው ታምራቱን ለመሰከሩ ሐዋርያት በፊት እርግጠኛ የነበረው ሕልማቸው የሞተበት ጨለማ ቀን ነበረ። ዛሬ ቅዳም ሹር የሮማ ወታደሮች ኢየሱስን ከባዱን መስቀል አሸክመው ወደ ስቅለቱ ቦታ ጎልጎታ ሲያዳፉት፣ ኋላም ሁለት እጆቹን መስቀል ላይ ዘርግተው መዳፎቹን ከመስቀሉ እንጨት ጋር ምስማር በመዶሻ እየቀረቀቡ ሲሰፉት፣ ሲቸነክሩት፣ ይሄን ሲያዩ ከቶ ምን ተሰማቸው ይሆን? በኩባያ ወይንና በዳቦ ቁራሽ ምሳሌነት ሥጋና ደሜ ነው የወሰጠዋችሁ ሲላቸው ደስታቸው መጠን አልነበረውም። አሁን በፊታቸው የሚያዩት እንግልቱ፣ ስቃዩ፣ ድማቱና ስቅለቱ መሆኑን ግን ይሆናል ብለው ያልጠበቁት ነበር። ለሰው አበሳ
ለሰው ኃጢአት፣ ለሰው ክፋት፣ ለሰው ወንጀል እሱ ተቀጣ። ለሰው ወንጀል፣ ለሰው ርኩሰት፣ ለሰው ክዳት፣ ለሰው ጥፋት ምንም ኃጢአት የሌለበት ንጹሕ ሰው ሥጋውን ባዘተ፣ ደሙ ተረጨ። ከፍ ብሎ የተሰቀለ የወንጀለኞች መቅጫ የመከራ መስቀል ላይ ነፍሱ ተሰቃየ፣ ተጎሳቆለ። በክርስትና አስተምሮ በዚህ ሁሉ ሥራ የዲያብሎስ እጅ ነበረ። የዲያብሎስ ንዴትም ነበረ። የዲያብሎስ ቁጣ ነበረ። ንጹሕ የዋው የሰው ልጅ ኢየሱስ ክርስቶስ ስለምን የሰው ልጅ በዚህ መጠን ወደደ? ስለምን ሞቱን ሊሞትለትና ሞቱን ሊሽርለት ራሱን በዚህ መልኩ አሳልፎ ሰጠ? ይሄ ለዲያብሎስ ሊገባው የሚችለውና ይቅር ሊያደርግለት የሚችለው አልነበረም። በዚህ ጨለማ ቅዳሜ የሰው ልጅን ከኃጢአቱ ለማዳን ከወደቀበት ከጥልቅ መቀመቅና እንጦሮጦስ ከሞት ለማዳን እግዚአብሔር አምላክ ማይጨበጥ ማይዳሰስ ሙሉ በኩሌ በሰው መጠን ተቀንብቦ በተመጠነ ትከሻና ቁመት በሰው አምሳል መጣ። እንደ ነገ እሁድ መቃብሩን ፈንቅሎ ሕይወቱን አንስቶ ሊነሳ በትንሣኤ ሊገለጥ፣ እንደ ዛሬ ቅዳሜ ግን በመሬት ከርስ ውስጥ አንዳች የድንጋይ መዝጊያ ተከድኖበት ጨለማ ዋጠው። በዚች ቀን ቅዳሜ ተስፋ አልነበረም። ተስፋ መቁረጥ እውነት ሆኖ ዲያብሎስ ጊዜያዊ ድል ጨብጦ ነበረ። የጨለማ ንጉሥ ነውና ብርሃን ታግዶለት ተንሰራፍቶ ነበር። ጮራ ከልክሎ፣ ሙቀት ነፍጎ፣ ደስታ ነስቶ የመከራና የተስፋ ቢስነት ምርጉን የሞት ገዥነቱን ሰቆቃ ከአጽናፍ አጽናፍ ዘርግቶ ነበረ። ሐዋርያቱ፣ ሮማውያን ወታደሮች አዳኙን ወደ ስቅለቱ ሲነዱት ሲያዳፉት፣ አበሳውን ሲያሳዩት አንድ ላይ ሆነው ነበረ ያዩት። አንድ ላይ ቢሆንም በየራሳቸው ብቸኛ ነበሩ። በየራሳቸው ነፍስ ጥልቅ ሐዘን ውስጥ ደንዘው ነበር። በእርግጥ ይህ እንደሚሆን ደጋግሞ ነግሯቸው ነበር፣ ግን አልገባቸውም። እንዴት የመሆኑ ሊገባቸው ይችል ነበር? በእንዲህ አይነቱ መከራና ስቃይ መሃል ምንም ነገር ግልጽ አይደለም። ደመነፍሳችን በፍርሃት ሽባ ይሆናል። ሊሆን የሚችለው ቀርቶ ሊሆን የማይታሰበው ነገር እውነት ሆኖ በገሃድ ሲፈጸም የማየትን ያክል የሚከብድ መላ የሚያጠፋ ሚዛን የሚያስት ነገር የለም። መስተካከል መረጋጋት ይከብድናል። ዓለማችን ሲዞርብን የምናየውና የምንሰማው ጭንቅላታችን ውስጥ ሲሽከረከር ያጥወለውለናል። ሁሉም ነገር ይዞርብናል። በመደበኛ ሕይወታችን ውስጥም በየግል ሕይወታችን የስቅለቱን አርብና የቅዳሜን የተስፋ ማጣት መከራ ሕመምና ክብደቱን በየራሳችን መንገድ ሁላችንም ተሰምቶናል፣ ደርሶብናል። ውዶቻችንን ቀብረናል። ሞቱ ተብሎ ዜና ተነግሮናል። ሞተውም አይተናል። በቁም ሲሰቃዩም አይተናል። ራሳችንም ተሰቃይተን ይሆናል። ግን ቅዳሜ ጊዜያዊ ነው። ቅዳሜ ሹር ጊዜያዊ ነው። ዲያብሎስ ጊዜያዊ ነው። ነገ ይሆናል። ነገ ይመጣል። ድንጋዩን ፈንቅሎ ነፍሱን በእጁ አንስቶ
የሰው ልጅ ነሳል ጨለማው ገፎ ጎይ ቀዳል ብርሃንም ይነጋል ፋሲካ ትንሳኤም ይሆናል። ለመላው የክርስትና እምነት ተከታዮች በሙሉ ለነገዋ ብሩ ጀምበር ለትንሳኤው ንጋት ለክርስቶስና ለመላው የሰው ልጆች ወሳኝ ድል አድራጊነት በሰላም በጤና ያድርሳችሁ። የዛሬ ጸሎታችሁ የዛሬ ጾማችሁን የሚያክል ታላቅ ነገር የለም። መልካም ፋሲካ። የአዋዜ ነው። አድማጮች በአዋዜ ስም ለሁላችሁም መልካም የትንሣኤ ፋሲካ በዓል እመኝላችኋለሁ። በሰላም በጤና ከቤተሰብ ከዘመድ አዝማድ ከወዳጅ ጋር በመሆን የምታከብሩት እንዲሆን ከልቤ እመኛለሁ። ስለ ትንሣኤ ወይም ፋሲካ ስናነሳ በህሊናችን ውስጥ ሊቀር የሚገባው የዚህ ሁሉ ክስተት ትልቁ ነጥብ ከክርስትና አስተምሮ እንደምንረዳው በተለይም ሐዋርያቱን እግራቸውን ባጠበበት ጊዜ ያለው ነው። እኔ እንደወደድኳችሁ ሁላችሁም እርስ በርስ ተዋደዱ። ይህ አዋዜ ነው። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም 2 የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25 በመቶ በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።